ዛሬ ማውንም ቤተ እስራኤል መሆን ይፈልጋል ደደቦች። ወደ ቤት ግቢ። ወይ እናቴ ጠብቀኝ መጣሁ። እሷ ዝም ብላ ወረኛ ናት። ገንዘብን ሰጣትና አዲስ ወረቀት ታወጣለሽ አለች። ወይኔ ልጄ መጨረሻው ደረሰ። በእስራኤል አምላክ ምልልሻል እዚህ ትቻችኋል። እንደገና ከዜሮ መጀመር ማለት እኮ ነው። ለዚህ ደግሞ ጊዜ የለንም ሸዋዬ። ምነው መልሽ ወዲ ውስጥ ባስገባው። ለልጅ ስቲ መጠንከር አለብሽ። እንቆቅልሽ ምን አቀለ ከናቱ ወዶቱ መልሶ እናቱ ይመጣ አንተ በሰገድልሽ እናት ምን እንድስል ሰምቻታለሁ። ምን ነው መልሽ ወዶ ውስጥ ላስገባው ብቻ ኖሮ ለምን አስቀየሚ ስለንከና ስለምታፍርብ ፍንጭ ልስጥሽ? አልፈልግም። እነዛን ማውጅናት የት ነበርሽ? ከኤሊ ጋር። እኔ እንደማስበው ግን ይህን ሁሉ ተሸክመን ገበያ ከምንወጣ አንድ ቀን ጨምረን ነጋዴዎቹ እዚህ ድረስ እንዲመጡ ማድረግ ነው የሚሻል። በዚህ በአጭር ጊዜ ውስጥ ማንም እዚህ ድረስ አይመጣ። ቡና ላፍላ? እነዚህን ለያያቸው። ነጠላና ጋቢውን ምረጭና እያንዳንዱ ስንት እንደሆነ ቁጠሪ። እሺ።
ይሄ ለታደሰ ከሚሰጠው ጨርቅ ጋር አቀላቀያቸው። ይሄን ሁሉ ይገዛል? መጀመሪያ እሱ እንዳይ ፈልጋለሁ። እቃይ ለምንድን ነው መስለኩብኝ? በላ ባሩን ስበረው። እሺ ጉደት ነው ያለው? በሉ እኔም ቤት ያለው ላዘገጃጅ። ልቤ ካንቺ ጋር ደህና አደሩ። ሳሊቱ አይዞሽ። ለእናንተ ቃ እንደማነካካው ነው ይህንን ቃ አትንኩብኝ። ንሽግኝ በላፈን ዝጋ። ማንም ያንተ ንቃ የነካ የለም። ጭቅጫ አዝረክብ ከሄድከውን በከወንን አመሰግናለሁ ማለት አይሻልም? መጠር እጅ ለው እንደምሽ ምግብ አምጭለን። እኝኝኝኝኝ ማለቱን ተውና ናና መግብ ብላ። እርግጠኛ ነኝ እናታችሁ ነች የማትረባ ውሻ። እስራኤል ተቀምጣ የኔን ህይወት እመራለሁ ብላ የምታስብ ከሆነ ተሳስታለች። ትልቅ ስህተት። አናዬ እኮ እናታችን ወደ ረዛዛ ያደረገቻት። ህይወቴን በሙሉ አንድ ነገር ብቻ በጠይቃት እጄን ነከሰችው። ታዲያ ምን ማድረግ እንችላለን? ቤተሰባችን ናቸው ብሎ የሚመዝግባቸው መፈለግ ነው። እንደዚህ አይነት ሰዎች ታገኛለሽ? ይቅርታ አድርግልኝ። እናታችን እዛ የሳሊቱን ነገር ችላ በትላት ኖሮ እዚህ ያለውን ችግር ሁሉ ታሳጥርልን ነበር። አንድ ነገር ናገር፣ አንቺ ማድረግ ስለወሰንሽው ነገር እኔን አይመለከተኝም። እኔ ግን አላስፈላጊ አንድ ተጨማሪ ቀን እዚህ ዝቃጭ በሆነ ኑሮ ውስጥ መቆየት አልፈልግም። ዋጥ አድርገው። ሳሊቱ አምጬ ከማህፀኔ ባልወልዳትም ለእኔ እንደ ልጄ ናት። ነገ ለገባይንሽ ይህንን ውሰድላ። አልችልም፣ ነገ መስሪያ ቤት ስብሰባ አለኝ። አልታዘዝም ልትል ነው እንዴ? ከመሄድ በፊት ውሰድላታ። ተነሽልኝ እባክሽ። ተነሽልኝ። ተመስገን አምላክ የክብር ይስፋ። ጸጋ ሰላም ያልከኛ አሳደርከኛ አምላክ በሰላም አውለኝ። ሁሉን ቻይ እና ቸር የሆንክ አምላክ ከራሴ ሰንሰለት ከመነጻ አድርገኝ። የቀረው እድሜ በርህን እንዳይታድለኝ ጌታዬ። ጠቢያቸው ምን አስወረወረ? አመሰግናለሁ። እነዚህንም? አዎ ቁጠሪያቸው። አሁን የማታ አሮን ተረኛ ሊያደርጉኝ ነው። ወይ የእስራኤል አምላክ! አሁን ደግሞ ከአንተ ምንድን ነው የሚፈልጉት? አሁን አንተ ወታደር አይደለም አልፈልግም ብላቸው። እሺ ታዲያ አትለቃቅስብን። አንተ ነህ በገዛ ፍላጎት። ለየት ያለ ህልም ነው ያለምኩት። ማታ ወደ ሰማይ ኃይለኛ አውሎ ንፋስ ያውለበልብ ይታየኛል። ሁሉ ነገር ቤንዚን ማደያ አጠገብ የሆነ ይመስለኛል። መሬት ላይ ደግሞ ሰዎች በየቦታው ተበታትነው እዘን ሲያስቀዝናቸው፣ እኔ ደግሞ ከዛ ቦታ ላይ ምንም ነገር ሳረግ በጥንቃቄ ስወጣ ይታየኛል። ግን ይህ አውሎ ንፋስ ያበቃና
እኔ ላይ ይወድቃል ይያልኩኝ እጨነቅ ነበር። ድንገት ራሴ ከወንዙ ዳር ቆም ያገኘዋለሁ። ሁሉ ነገር ተረጋግቶ ከወንዙ ማዶ ግን ኃይለኛ አውሎ ነፋስ እንደቀጠለ የህልም እንዴት ትፈጫለሽ? ስለሌሎቹ አላውቅም። አንተ ግን ወንዙን ትሻገረዋለህ። ይወት ፍቃዱ ምን ያህል ጊዜ እንደሚወስ ነግራሻለች? ይቦታ እኮ በቁሜ ልጨርሰኝ ነው። ራስሽ በእጅሽ ስጪው። ይፈልገው ከሆነ ነገ ሱቅ መጥቼ ገንዘቡን ደሞ ስትነግረኝ። እሺ። በእናትሽ ተኝ ልተኛ። ቤት የለሽም እንዴ? ተነሽ፣ አዲስ ቤት እንሂድ። እንኳን ደስ አለሽ። ለቤት አሳመንሻቸው እንዲገዙ? እኔ ራሴ ነኝ የገዛሁት። ቀለሙን ግን ያን ያህል አልወደድኩትም። ምንም አይልም። ምንም አይልም። ደግሞ ሁልጊዜ ይህን ለብሰሽ አዞሪ። እግዚአብሔር ይስጥልን። እሺ፣ ለሞች ነው ዘረጋሽ። ምናትሽ ሞትሽ እንዴ? ፈለግሽ ከዛ የራሱ የኛ ጉድን ነበረች። ሁሉም ነው የተጣላት። የኛ ጉድን ባቻው ቶሎ እናንተ አያትሽ መቼም ወርቅ የሆነ እጅ ነው ያላት። ምንድን ነው እንደዚህ ብላ መጣች? ግን ተደግጋች። ቤቤ ጠረጴዛ ላይ አርግ። ነው ይህን ችላልትች። በዛ የመርፌ ቀዳዳይን እንዴት አፍጦ እንደተመለከተኛቸው ምን የሆነ መሰለው።
ምንም ስላላልከን እኮ ለቁርስ ልንቆይ አስበን ነበር። እስኪ በላቸው ዲዛቤ። ተስፋ ያውቀው እንጀት ይታያል። ቀድመን እዛ ትደርሳለህ። እኔ ቀድመሃለሁ። ቆመ አንቺ ጀሎ ናይ ነገርኝ። ወይኔ ኔ እሰይ ማን ተቀጥቀጃለ ይቺ ምን እንደሆንኩኝ አላውቅም። የሰው አይን ሆኖብኛል መሰል ጠባሳ በጠባሳ ሆኛለሁ። መጨረሻ ላይ አንድ ትልቅ ጠባሳ ሆኜ ይቀራል። ተስፋዬ አይዞሽ፣ አይጥፍ ስታብሽ ነው። ቆይ አንቺ ምትፈሽ ቦርቂ ልጅዳ ነው ይዝልሽ። አይዞሽ ተስፋዬ። ቆም ተስፎ ምን ታመጣለች እናቀር ነግርኝ እኔ አንድ ነገር ወኝ ባልነግርሽ ኖሮ ግን የኔ በቁሜ ትገኝ ነበር። የምነግርሽ ምንም ነገር የለኝም። አንቺ ዝም ብለሽ ነው የምጨቀጭቅ። እናንተ የጠዋት ፈረቃ ተማሪዎች ናችሁ። ብቻ ተጠንቀቂ፣ ምላስሽ ላይ ቆመ ነገር አንቆ እንዳይገልሽ። አንቺን እኮ ነው። እሺ በቃ አርግዣለሁ። አንቺ ደደብ ምን ይጋትርሻል? እናትና ደደብ አንቺ ከይሲ የሰይጣን ልጅ ራስ ለሰይጣንሽ አለቅላቂ። ከሰዓት በኋላ እዚህ ነው ያለሁት። ቤት አባሽ እንደምትገቢ አይሻል። ትመጫታለሽ። ቆይ
ምን ታለቃቅሻለሽ? ይልቁንስ ነይና ተጭም። ከጀመርኩ ታውቀኛለህ፣ በኋላ መጨረሻ ለቅሶ እንደሆነ። ኤሊ በእናትህ ተወኝ፣ ደክመኛል። እሺ የስንት ወር እርግዝ ነሽ? እሺ ወንፊት ወንሽ ኡፍ ትናገሪ። ደደብ ገደልኩ። አንተ ተጠንቀቅ፣ ካሱ ብትወድቅ በጣም ያሳዝናል። ቤት ግን ድንበርክን ለማስከበር ብትሄድ አይሻልም? እስኪ ለትንሽ ደቂቃ ቆም በልና ራስክን ተመልከት። የማትረባ እርካሽ ፈሪ ትውልድ በሽታ ነው የሆንከኝ። በእናትሽ ይቅርታ፣ ለመውረድ እየሞከርኩኝ ነው። አንቺ ደህና ነሽ? ሚና አስጨነቅሽኝ እኮ። ሚና ኤሊ ና ከዚህ። የት ነሽ? ከዛ ውጪ እንደውም አንገት ከነ የሚቀነጥስ
ከዚህ አቡሽ ጌቾ ሂዱና ሀያትን ጥሯት። ምን ሆነሽ ነው ጌቶ? እንሂድ። እንዳደረግ ካውቀኸዋል። ወይኔ ደህና ነኝ። ምን ነክቶ ነው ልጄ? ህይወት ቀላል አይደለችም። ሁላችንም ለመኖር እየሞከርን ነው። እስቲ እዚህ ዳልቶት ማሪ የሚል ሰው አይተሃል? ሳሊቱ ታየዩ መንቀሳቀስ ትችላለህ? ሄዳ አንተ እዛው ተመለስ። እሺ። ጣሳው የት አለ? እዛ እንዴት ነው ሾላው ዛፍ ጋር ደረሰ? ያነ ኮንጎሮ እንዲከፈትልህ የግድ መብላት አለብ። ጦር ሜዳ ሄዶ ቆስሎ የተመለሰ ልጅ ልጅ አለኝ። አይዞ። ከሄደበት ቀን ጀምሮ 2 ዓመት ሙሉ ነው ያልነበርኩ፣ ቅዠት ውስጥ ነበርኩ። ከዛም እንድነቃ ጸልይ ነበር። ወደ መጨረሻም አካባቢ በአይኔ ብቻ እንዳየው ጸልይ ነበር። ታውሮ አካለ ጎደሎ ሆኖ ብቻ ዋናው አይቼው እንድሞት ነበር። በረሃ ወርውሮት እንዳይቀር ልጄ ባዶ ሜዳ ላይ ነው የሚለው ሀሳብ እብድ አደረገኝ። ምን ማለት ጀመርኩ። የወጣሁት ሱሪ ላሰፋ ነበረ። ሱሪው እየተሰፋ እያለ ሱሪ ወዛው ቀረ። ህይወታችን እዚህ ሲኦል ነው። ነገር ግን ይህን ገሃነም የግድ ማሸነፍ ይኖርብናል አይደል? ሳሊቱ ይቅርታ አድርግልኝ።
ሳትሆኝ ለምን ነገ ጠዋት ልጄን ይሄ አይደለም የሚገጥመው? ለምንድን ነው እንደዚህ ብለሽ የምታይ? ሳሌ ተከትለሽ ብትጂ ኑሮ ከየት እንደሚኖር ማወቅ እንችል ነበር። እርቡኛል፣ ወደ ቤታችን እንመለስ። ትንሽ እንቆይ። ለምንድን ነው ምግብ ያላመጣሽ? ወደዚህ ተመልከች። ትንሽ ፈገግ። ስሚ፣ አንዳንድ ሰዎች መልካቸው በፎቶ ምን እንደሚመስል ሊያውቁት አይችሉም። በልጅነታቸው ምን ይመስሉ እንደነበረ ሊያውቁትም አይችሉም። ፈገግ በይ። እንዴ፣ ለምንድን ነው ስልኳን የማታነሳው? ምን ሆነሻል የኔ ቆንጆ? ወደዚህ ተመልከች። ፎቶ የተነሳ ሰው የዘላለም ማስታወሻው ነው። እንኳን ሶስት ቀን አንድ ቀን መጠበቅ አልችልም። የግድ ለዛሬ ብታደርሽልን ያስፈልጋል። አሁን የእርሶ ተራ ነው።
ትንሽ ወደ ላይ። አሁን ፈገግ ይበሉ። ነይ አንቺ ደግሞ የተወሰነ የመጨረሻ ፎቶ ላንሳችሁና ፊልሙን ልጨርሰው። እቅፍ አድርጊያቸው። አይ ይሄ ይቅር፣ ሁለታችሁ ጎን ለጎን ቆሙ። ትንሽ ጠጋ። በጣም ጥሩ። ወታደሩን በእኛ ያህል መጠን እናጠናክረው፣ በአስቸኳይ እንድረስ። ነገር ግን የኢትዮጵያን ችግርና የኢትዮጵያን መስዋዕትነት ለመካፈል ሁሉም አይፈልግም። ገና ጦር ሜዳ ሄዶ ጠላትን አይቶ መቅደሉን መሞቱን ሳያውቅ ከመኪና በራሱ እየወረደ ቢሞት ወጣት አለ። ምንድን ነው ይሄ? ከኢትዮጵያ ነው የበቀለው? እኔ አባቴ በኳስ ሜዳና በምናም ተደብድ የመጣውን የመራሱ ያጠናክረ ይደበድበኝ ነበር። አሎ፣ ስልኩ የእናንተ። ቴሌቪዥኑን ዝጊ። ብርሃኑ፣ እኛ ደህና ነን። አንቺ ደህና ነሽ? ታዲያ በሳሊቱና በልጇ ችግር ካለ ለምን አልተናገርሽም? እኔ የጸባይሽ ምኑም አይገባኝም። አላልኩም፣ እንዲህ አይነት ቃል ካፌ አልወጣም። አሁን እናንተ ልጆቼ ናችሁ፣ እንደምትናፍቁኝ ግልጽ ነው። እኔ አሁን ከአንቺ ጋር መጣላት አልፈልግም። እኔም ለምንሽ ብቻ መልእክቴን ለብርሃኑ እንድታስተላልፊልኝ ነው። በአስቸኳይ ገንዘብ ያስፈልገኛል። እኔ ከዚህ በፊት ገንዘብ ላኪልኝ እየጠይቄሻለሁ። በቃ ታዩ። እኔ እናትሽን አነጋግሪያት። ነይ። ሄሎ ሚናዬ። አቤት። እንዴት ነሽ የኔ ፍቅር? ደህና። አጫውችኝ እንጂ። ደህና። ታውቂያለሽ በቅርብ እንደምንታይ። እሺ። አንቺ እናትሽ በስርዓት አታነጋግሪያትም? እኔ እንጃ። ምግብ ምናምን ብትነሳ። እሺ። ቻው። አሎ፣ አሎ፣ ጨረሳችሁ? ተቋረጠ። መልሳ ከደወለች ሄደዋል። በያ ፎቶግራፉን የታረግሽው? እንዳይተጣጥፍ በደንብ አስቀምጪ። እትዬ አሁን ስለሚመጡ ሰጣችሁ። ደግ።
ራሷን ባፈ የምትፈልጉት መረጃ ሁሉ ከጻፋ ማግኘት ትችላላችሁ። ይሄ ምንም ችግር አይደለም። መምህር መጽሐፍ መውሰድ ይችላለሁ? ገልብጠሽ ጨረሽ? ዳይሬክተር እንዴት ዋላችሁ? ሁላችሁም ተቀመጡ። የጧት ፈረቃ መዝገብ የት አለ? እዛ መሆን አለበት። ላፊ የሆነችው አስተማሪ ምናልባት ወደ ቤቷ ይዛ ሄዳ ይሆናል። አንዳንድ ጊዜ ውጤት ለመስጠት እንዲረዳን የተማሪዎቹን ሁኔታ ለመመልከት የወንዶቹ መዝገብ አስቸኳይ ያስፈልገናል። ይችላልሽልህ ماشي ነይ ራሽን ብታይ ኖሮ እኮ ፍራትሽ ልታስወግጂልሽ በፍራት ተውጥሽ ነው የምትጠሽ። አፈን ዝጋ ደግሞ አንተ። ሁለተኛ ወደዛ አልወርድ። እኛ እኮ ታደሩን ይረዳ ነው እንዳይሰቃይ ብለን። እስቲ አስብ ምን አይነት እድለኛ ነው እዚህ እኛ ባንኖር ይህ ቦታ ለሱ ሲኦል ነበር የሚሆነው። በምንም ታምር ራሱ እንደዚህ አድርጎ ለመግደል አይመቸውም። ያሰበው ዘዴ የደደብ ነው። ሲሰቃይ ነበር እንዴ? ገመዱ በአንገቱ ላይ እንዴት አጥልቆ እንደነበር ካስታውሽ እርግጠኛ ነኝ በእንደዚህ አይነት ሁኔታ ልጎን ትግል እናላሰበ። ይህ ቦታ ገነት እንጂ ሲኦል አይደለም። የልጅ ናት። ምን ነው ጭራ አለ?
ባሪያም እኮ ትንሽ የቅርብ ሰዓት ያስፈልገዋል። ባሪያ የሀገር ስራ ፈት እያስተናበርሽ ፊቴን ታጥቤ መጣሁ፣ ማንም ሰው እንዳይገባ። እሺ ሰዎች በአጭበርባሪዎች እና በተንኮለኞች ሊበሉ የገነቡትን ሁሉ አፍርሰው ይሯሯጣል። ተመልከች እንዴት በተቀነባበረ ዘዴ እንደምትሰራ። ለህዝብ የቆምኩኝ የምትል አጭበርባሪ ዘርፍ ማንም ምንም አይላትም። ፖሊሱም ቢሆን ወይዬ እያዩ መሞት ነው እንጂ ሳገር እንዴ ነው? ደህና። ሳሊቱስ? በጣም እኮ ነው የሚያስቁኝ። ልጆቹ እርሶን እዛ ለመውሰድ የማያደርጉት ነገር የለም? እርሶ ግን ለጎረቤት ብለው ጉልበቶትን እዚህ ይጨርሳሉ። እንኪ ተቀበይ፣ በቀጣዩ ሌላ ጨምራለሁ። አይዞሽ፣ ወደፊት ለሳሊቱም አገኝላታል። ፊቶት የተከፋው በእኔ አልተማመን። ያም ሆነ ይህ እነዚህ ቤተሰቦች በጣም አሳዛኝ ታሪክ ነው ያላቸው። ደህና ሰዎች ናቸው፣ ትልቅ እድል ነው ያሉት። ባለፈው ሳምንት ነው ወደዚህ ከተማ የመጡት። እናም ወደዚህ እየመጡ በኤሊ እድሜ የሚገመት ልጃቸውን አጡ። በዚህ ሁኔታ ላይ ሆኑ ያንን ቤተሰብ መጠየቅ ምን ያህል አስቸጋሪ እንደሚሆን መቼም መገመት ይችላሉ። እኔ ግን በልጃቸው ስም ኤሊን መዝግበውት እንዲሄዱ ጠየቅኳቸው። በአንድ ነገር ነበር የተስማሙት፣ በቅርብ በሚኖረው በረራ ይዣቸው የሚሄድ ከሆነ ብቻ። ቀላል አይደለም፣ እስኪ የሚሆነው ነው ያለው። በእርግጥ ለእነሱ ችግር የለውም ነው ያልኳቸው። ወይዘሮ ሸዋዬ ከልጁ ጋር ነገ አምጥተው ያስተዋውቋቸዋል። የቀረውን ነገር እኔ ስመለስ ጨርሰዋል። ስለዚህ ጉዳይ ግን ከማን ነው? በአባጃሌው ሸዋዬ ባዩ የደባርቆ አይደለሽ? ያኔ የጠፋሽው እምታሽ ሀገራችን የተከበሩ ቄስ ነበሩ። በደንብ ነው የማስታውሳቸው። ማስታወስ ያለባችሁ ነገር እናንተ እርስ በርሳችሁ እንደማትተዋወቁ ነው። ፈልፍለው ግንኙነታችሁ እንዳያውቁ
አረ ለመሆኑ ልጃችሁ ምን አገኘባችሁ? አይ ወዲህ ስንመጣ ተሆነ ሀይቅ አጠገብ አረፍንና ተህቶቹ ጋር ሊታጠቡ ሄደው ሬሳውን ይዘው ሊመጡ የደረሰባችሁ ነገር በጣም አሳዛኝ ነገር ነው። ስለዚህ ጉዳይ ግን ከማንም ጋር እንዳታወሩ። እዚህ አካባቢ ወሬ ማሳበቅ ዋና ስራ ሆኖ የተስማማችሁበት ጉዳይ ከባድ ነው። እንደ ከብደቱ ደግሞ ሁለታችሁን እግዚአብሔር ይክፈላችሁ። በጀርባችን ተሸክመነው አንሄድ። ችግር የለም። ጀርባዬን እሺ። ሊነጋጋ ሲል ስለ አንቺ መጥፎ ልምን ያለምኩት። በቤታችሁ ግድግዳ ላይ ያለውን ጋዜጣ እየቀደድሽ የሆነ ነገር ልልሽ ሞክርና ካፌ የሚወጣው ግን ሌላ ነገር ነው። እኔ ልልሽ የፈለግኩት ልበሺ ነው። ካፌ የሚወጣው ግን እንስራውን ዘይት ሙዩ ነው። በዛ እድሜው እንዴት ያሳዝነኝ እንደነበር። እኔም ደጋግሜ እንስራውን ዘይት ሙይ ውልሻለሁ። አንተ ልጃችን ነው ብለው ለመውሰድ የተስማሙ ቤተሰቦች አሉ። በመጨረሻ የምትኖረው ከነሱ ጋር ነው። የኛ ቤተሰቦች እነሱ ናቸው። አይዞህ፣ ምንም አትሆንም። እንደተለመደው ሸዋዬ ትንከባከብሃለች። ወይ ነገሩ ትንሽ ውስብስብ ነው። እኔ እዚህ ትንሽ እቆያለሁ። ሸዋዬ እስራኤል ሀገር ሄዳ ከልጆቿ ጋር ከተቀላቀለች በኋላ ለእኔ ደግሞ ልጆቿን ሁሉን ነገር ያስተካክሉልኝና እንደ ቀድሟችን ተመልሰን አብረን እንሆናለን። መቼ? ለምን ያህል ጊዜ? ይውጣለት። ምንድን ነው? በቃ አንተ መሄድ አለብህ፣ እኔ እቀጥላለሁ። እዚህ ብቻ መሆን አትችልም። አንተ ከዚህ ሀገር ካልወጣህ ታብዳለች። በደንብ ቅረባቸው እሺ።
ልበል? ውሃ ጠምቶኛ አጠጭ። ወላጆች ቤት አሉ? የፈለጋችሁት ትግስት ምንድነው የፈለጋችሁት እያለችሽ ነው? ያው እኛ ከቀበሌ የህዝብ ቆጠራ ለማድረግ ተርከን ነው የመጣነው። አላማው ደግሞ የነዋሪውን አስፈላጊ መረጃ መሰብሰብ ነው። እኔ የምልሽ ይህ ሰፈር ሾላ ተብሎ ነው አይደል የሚጠራው? ሾላ ብለሽ መዝግቢው እና እዚህ ቤቱ ስንት ሰው ይኖራል? ቤተሰቦችን ብትጠይቂያቸው አይሻልም? እቤት ውስጥ አሉ? የሉም። እና ምን አባሽ እንዳደርግልሽ ነው የምትፈልጊው? መቼም እዚህ ሰፈር ዳግም ተመለሰሽ ነው የምትይኝ ከሆነ በጣም ነው የምናደደው። ይህ አልጋስ የማን ነው? ማን የምተኛበት? በከፍተኛ 16 ቀበሌ 07 የምትኖሩ ነዋሪዎች ሁሉ ለብሔራዊ ውትድርና ምዝገባ እድሜያቸው ከ15 እስከ 30 የሆነ ቤታችሁ ውስጥ የሌለ መሆኑን እንድታረጋግጡ፣ ያልተመዘገበ ቢገኝ ግን በኃላፊነት አብዮታዊ መንግስት አዋጅ ያወጣኑ መመሪያ እንደተቃወማችሁ ተቆጥሮ ህጋዊ ቅጣት የምትቀበሉ መሆኑን እናሳውቃለን። እዚህ ድረስ ይመጣሉ ብዬ አልገመትኩም ነበር። የቤተሰብህን መረጃ በትክክል ሰጥተሃቸው ቢሆን ኖሮ ዛሬ ጫንቃችን ላይ አይወጡም ነበር። በድጋሚ እዚህ የሚመጣ አይኖርም። እዚህ የመጡትን ንሳ ማናግራቸው ልጄ፣ ሌላ ሰው ወዲህ ግድም እንዳይልኩ። እኔ ያለቃቸው መሰልኩሽ እንዴ? ይቺ ደደብ ከአቅሟ በላይ የሆነ ነገር ልስራ ባትል ኖሮ። ነገ ስመጣ ነብር ምንድና? ይሄ ደግሞ የለበስከው እንዳደግም ወየውልሽ። የቾ አታብለን ተፈተሙሽ ያስካልሽ ልጅ ነኝ። አዎ ተጨንቀሽና ተጠብሽኝ አልትፈልጊ የመጣሽ ትመስያለሽ። መቼም አታምኚም። እናቴ ትሙት ዛሬ ልመጣባት። ወንዶች በሙሉ ትምህርት ቤት ተመልሰዋል። አንቺም ያ በቅቧቃ ጓደኛሽ ከተደበቀበት ወጣ በል። ማነሽ? ከሰሎቹ ስንት ስንት ናቸው? እንዴት ነው እናቴ? ሰላም ነው? ባለ አምስት አለ፣ ባለ አስር አለ። ጥሩ ከሰል ነው እናቴ። አንዴ ከተያያዘ አይጠፋም። ብዙ ስራ መስራት ይችላል። እሱን እንኳን ተይው። ይሄኛውን አድርጊልኝ። ይሄ ይሁን? አዎ አንድ ናቸው እናቴ። እሺ እሺ፣ ሰጥቶ ችግር የለም። ንቅንቅ እንዳትሉ። ዳይሬክተር እንዴት ዋላችሁ? ደህና
ሚና ለማየው ይቷነች ሚና እጅሽን አውጪ እቃሽን ሰብስበሽ ተከታይ ፈተና ላይ ናቸው እኮ እነሱ ይቀጥሉ ቁጭ ባሉና ፈተናቸውን ቀጥሉ ወደ ቢሮ ሂጂ አየህ ልንሳፈር ነው የትኛው አርብ የፊታችን አርብ ነው ነይ ኤሊስ ባንድ ሰዓት ውስጥ ቶሎ በአውቶቡስ ተሳፍረሽ ረታንጂና ጥሪው እኔ ቤት ጠብቃቸዋለሁ ፈጣኑ እኛ ከነከፍ ያለው በፊት ከበረረን ኤሊና ያመጡትም ወፍ ፈለጋችሁ ማለት እኛ ከናንተ በፊት ያየር ትኬት ተቀብለናል ለመቼ የፊታችን አርብ ኤሊን የምትወስዱት ከሆነ ከኛ በፊት ትሄዳላችሁ ብላችሁ አልነበር እናንተ ከፈለጋችሁ በጣም ቀላል ነው ኤሊን ለመውሰድ ስንስማማ ቃል የገባችልን እኛ ተሎ እንደምንበር ነበር በሏት እርግጠኛ ነኝ እኛን ተራ ለእናንተ ተሰጣችኋለች ሚና የታበክሽን ብርስታውን ድረስ እናንተ ተብክለዋል አውቶቡስ አመለጠኝ ምን ሆነሻል ምንም ቆይ እማማ መግባት ክልክል ነው ለምን ይቅርታ አዲስ ተዛዝ መጥቷል የልጅ ልጅ ማየት አልችልም ረታ ቢሮ ውስጥ የለም ትንሽ ምንም ተሰማይ ብሎ ወደ ፍሎ ሄዷል ግጠኛ ነው ቢሮ የለም እማማ ምን ነካው ስራ ይሄን ማወቅ አይደለም ምንድነው ይሁሉ ግርግር ሊቀመንበሩ ነዋሪው በሙሉ እንዲመዘገብ አዘዋል በእውነት ይህ አንዳ ቢወታዩ ብቻ ፈልጌው እንደነበረ ንገረው እሺ እነግራለሁ ደህና ዋል ስልክ አስደውይ እስቲ ህይወትን አቅርቢልኝ ሃሎ አላገኘሁትም በጧት እንመጣለን ማልደን እንመጣለን አመሰግናለሁ ደህና ምሽ ስንት ነው እንዲህ ብር ቤቱን ታከራየዋለሽ?
አይመስለኝም። ባይሆን አብራኝ የምትኖር ሴት ካገኘው ቤታችሁ ውስጥ ያለውን እቃ በሙሉ ይዛችሁ አትምጡ። ምንም አያስፈልጋችሁ። እዛ ሁሉም ነገር ስላለና ስለሚሰጣችሁ ኮተታችሁን ሰብስባችሁ አትምጡ። ሚሊዮን ጊዜ ያስረዳ ነው። ለምን እንደሆነ አላውቅም። ብቱቷቸውን ሰብስበው ይመጡና ይዛችሁ መሄድ አትችሉም ሲባል እየዬ፣ አንድ ንጹህና የሚሞቅ ልብስ ብቻ ያዙ። መጀመሪያ የምትደርሱበትም ሀገር ሆነ እስራኤል ወቅቱ ብርዳማ ነው። የእኛ ሀገር ብር ግን እዛ ዋጋ ስለሌለው በልብሳችሁ ሰፍታችሁ ይዛችሁ ለመሄድ አትድከሙ። እሺ ከሁለት ቀን በኋላ ጠዋት 12 ሰዓት በር ላይ ኤምባሲ በር ላይ እንገናኝ። የምትሰናበቷቸው ሰዎች ካሉ እዛው ጨርሳችሁ ብቻችሁን ነው። ከዛም ትኬታችሁን ይዛችሁ እኔ ወደ አየር መንገድ ወስዳችኋለሁ። እዛም እሷ የምትሰራውን ብቻ እየሰራችሁ የምትከተሏትን ሴት እኔ ያሳያችኋለሁ። አሁን እንጀምር። እናንተ በር ላይ ናችሁ አሉ፣ እኔ ደግሞ ዘበኛ። በር ላይ ትኬታችሁንና ፓስፖርታችሁን ይጠይቋችኋል። ወዴት ነው የምትሄዱት? ፈረንሳይ እናታችንን እንጠይቅ። እቃችሁን እንዲሁም ሰውነታችሁን ከላይ እስከ ታች ድረስ በደንብ ይፈትሿችኋል። ይሄ የየዕለት ስራቸው ስለሆነ ግራ እንዳትጋቡ። ሌላው በፍጹም ከርፋፋ ባላገር እንዳትመስሉ። አየር መንገድ የሚሰሩ ሰራተኞች ባላገር የመሰላቸው ሰው ላይ ማፌዝና ማንጓጠጥ ይወዳሉ። እነሱ የያዙት ስራና ቦታ ልክ ዓለምን የተቆጣጠሩ ነው የሚመስላቸው። ደንቆሮች። በር ላይ ፍተሻለ ብያለሁ። ከዛ ፓስፖርታችሁን ለእያንዳንዳችሁ እንዲህ አይነት ትኬት ከፓስፖርታችሁ ጋር መያዝ አለባችሁ። ፓስፖርትና ትኬት ነው የሚጠይቋችሁ። ዋናው የእናንተ ስራ መሆን ያለበት ትኩረት መስጠት ብቻ ነው። በአብዛኛው የሚጠይቋችሁ ፓስፖርትና ትኬት ነው። ፓስፖርትና ትኬታችሁን ያሳያችሁበት ባንኮኒ ላይ ሻንጣችሁ እንድታስመዘግቡ ይጠይቋችኋል። ልብ በሉ፣ ይሄ ማለት ልክ አውቶቡስ ስትሳፈሩ እቃችሁን ሻንጣ መጫኛ ቦታ ላይ ለመጫን እንደሚጠይቋችሁ ሁሉ እዚህም የአውሮፕላኑ እቃ መጫኛ ቦታ ላይ ለማስገባት ብለው ነው ሻንጣችሁን የሚወስዱት። እዚህ ከጨረሳችሁ በኋላ በስተቀኝ በኩል ሁልጊዜ ያሳየኋችሁን ሴት ብቻ ተከትላችሁ ትሄዳላችሁ። ሴትዮዋ የምታደርገውን ነገር ብቻ ተከተሉ። አትፍሩ፣ አትጨነቁ። ሴትዮዋ እናንተ ከእሷ ጋር እንደሆናችሁ በደንብ ታውቃለች። ስለዚህ የትም አትጠፋ። አውሮፕላን ውስጥ ከገባችሁ በኋላ ሴትዮዋ ማንነቷን ትነግራችኋለች። የኤሊ ጉዳይስ? ከአቶ ከፍ ያሉ ቤተሰብ ጋር ይመጣል። ኤሊ ለመውሰድ ከተስማሙ በቅርቡ በረራ ትሄዳላችሁ አላልሳችሁ? አንቺ ረፌ ውሸታም ሌባ ነሽ። ኤሊ በአንቺ ምክንያት እዚህ ሊቀር ነው? አንቺ ዝም በይ። ምን አፍሪት ከብጭ። እኛ ከእነሱ በፊት ከሄድን ኤሊ ዞር ብላ እንደማታይ አታውቂም? አንቺ ነይ ተመለሽ። ነይ ነው እኮ የምለው። ምን ነው ደደብ? ከእነሱ ጋር ምን ታደርጋለህ? ከእነዚህ ዝንጀሮች ራቅ። ደግሞ ምን አድርገሽ መጣሽ? አረ ስለዛ ምንም አላወራችም። ታዲያ ምን ተፈጠረ? ቼሸሩ እንዳልች ሁሉንም እያሸቻቸው ነው። በይ በቃ በመጨረሻ ሁሉንም እንዳታታይ። ደንቆሮ፣ እኛ ከሄድን በኋላ ህይወት ዞር ብላ እንደማታታውቅም። አሁን ያንን ነገር ማድረግ አለብኝ። አሁን ካደረግን ባሌ ትሆናለህ። ከዛ የግድ ይወስደዋል።
ጭንቅላት የለሽም? የቤተሰብሽን ምስጢር ሄደሽ ታቃጥሪያለሽ? ተውኝ! ገና አፈር ደሜ ነው የማስበላ። ባለጌ! ልጆቼን ሄጄ ላያቸው ነው የሚል የደስታ ስሜት ሳላጣጥም አንቺ ለእነ ከፍ ያለው ቤተሰብ ወሬ ልታቀብልኝ ጨምላቀ ለሳ ፈልግም። ልቀቂኝ! ልቀቂኝ! ብላሽ ብላሽ ዋሽ ልትመሪልን ነው? አንቺ ስድ ባለጌ ዝመት በላት። ፊቷን ፊቷን ተጠንቀቅ፣ ፊቷን ተጠንቀቅ። የት አባቷን ስ ቤተሰቦችሽን ለመግባት ትነሻለሽ? ልቀቀኝ ማይ ይኸው እንደፈለግሽው ትርምስምስ አድርጓት። ውሻ! እውነት ህይወት ልትቀይርላችሁ ነው?
አውቶቡስ አደረግሽው እንዲያውም ባሙን ይቀያየር ነገር ግን እሷ ቦታ ከተገኘ እስከሚቀጥሩ ሳምንት እንደምን ይቀልግተናለች ተጣ ሀያትሽ ታምናታለች ስለዚህ እኔ ማምናታለሁ ፀሐይ ልጥራልሽ አትሰናብቻት አንተ እንዴት ነበር? መጣጣው አምጪልኝ። ሻንጣውን ክፈች። ወጥቶ ለብሰሽ እናትሽ እንድታይሽ አልፈልግም። እኔም ባንቺ ግሜ እንዲህ ነበርኩ። በፍቅር ላይ የምጨምረው ነገር የለም። እያንዳንዱ ሰው የራሱ አሻራ እንዳለ ሁሉ ለእያንዳንዱ ግለሰብ የተለየ ፍቅር አለ። ስለዚህ ማንንም ማፍቀር እንዳለብሽና እንደሌለብሽ ነው ያነገርሽ። አንድ ነገር ለማድረግ ከመወሰንሽ በፊት በደንብ አስቢ። ከዛም ለራስሽ ጊዜ ሰውሰጂና አስቢ። ድርጊቱን ከመፈጸምሽ በፊት ለራስሽ ማለት ያለብሽ ይህ የኔ ምርጫ ነው እንደመረጥሽም እንድታውቂ። ይህ ነገር በደንብ ውስጥሽ እስኪገባ ድረስ ደጋግሜ ነግርሻለሁ። ወንድምሽ ሲመለስ ከዚህ ንቅንቅ እንዳይልገር